እንኳን ወደ ብሬክስሩ አክሲዮን ማህበር ወይም አልፋ የስልጠናና የገጽታ ገንቢነት ማብራሪያ በደህና መጡ። ላለፉት 14 ዓመት በጋራ ሲሰሩ የነበሩ በቅንብዱን መሪዎች የተመሰረተው ጄኒዮን ቢዝነስ ግሩፕ ቀጥተኛ ግብይት፣ ሪል ስቴት፣ ትምህርት፣ ግብርናና ጤና ላይ ያተኮረ የሚሰራ ቢዝነስ ግሩፕ ሲሆን ባለራዕይ ቅን፣ ጤናማና ባለጸጋ ትውልድ መፍጠር የሚል ራዕይ ሰንቆ እየሰራ የሚገኝ ታላቅ ቢዝነስ ግሩፕ ነው። የቅን ቢዝነስ ግሩፕ ሚገነባው ዋና ቢሮ ታላላቅ ፕሮጀክቶችን ያቀፈው የጂቢጂ መንደር በቪዲዮ ላይ እንደምንመለከተው ሲሆን ይህንንም ታላቅ ለትውልድ አሻራውን ጥሎ የሚያልፍ መንደር በጋራ እንድንገነባ እድሉን ይዞልን ቀርቧል። ድርጅቱ ሚሰጠን አገልግሎት ከመመልከታችን በፊት አንድ በህይወት ዙሪያ ላይ የተደረገ ጥናት እንመለከታለን። ይህ ጥናት በአውስትራሊያ እድሜያቸው 65 ዓመት በደረሰ ሰዎች ላይ የተካሄደ ጥናት ሲሆን በዚህ እድሜ ክልል ላይ የሚገኙ 45 በመቶዎቹ ጡረታ የወጡ፣ 29 በመቶዎቹ ህይወታቸው ያለፈ፣ 12 በመቶዎቹ በድህነት የሚኖሩ እንዲሁም 5 በመቶዎቹ በስተርጅና ስራ ላይ ያሉ፣ 4 በመቶዎቹ ደግሞ በገንዘብ ራሳቸውን የቻሉ ሲሆኑ 1 በመቶዎቹ ብቻ ባለሀብት ሆነው ይኖራሉ። አልፋም ለህይወታችን ስኬት ጉልህ ሚና ያላቸው ሁለት ቁልፍ መፍትሄዎች ይዞልን የመጣ ሲሆን የመጀመሪያው የግል ስብዕናን ማደበሪያ ስልጠናዎች ሲሆኑ ሁለተኛው የቢዝነስ ባለቤት እና የኩባንያው ሸሪክ የምንሆንበትን እድል ይዞልን ቀርቧል። አልፋ በኒውሮሊንግዊስቲክ ፕሮግራሚንግ፣ በሂፕኖቴራፒ እንዲሁም ሳይንቲፊክ ጥናት የተደረገባቸውን የግል ስብዕና ማዳበሪያ ስልጠናዎች ይዞልን ቀርቧል። የግል ስብዕና ስልጠና ማለት አእምሮ እንዴት እንደሚሰራ መማር ማለት ነው። ልክ አንድን ህፃን ልጅ ሳይክል እንደማስተማር ያህል የቀለለ ነው። ከአልችልም በትንሹ መንዳት፣ ከዛም በፍጥነት ወደ መንዳት። የግል ስብዕና ስልጠና ለምን ያስፈልገናል? የግል ስብዕና ስልጠና የሚያስፈልግበት ምክንያት ሆን ብለን የግል ስብዕና ላይ ካልሰራን በአእምሮ ውስጥ ምን እየተከናወነ እንደሆነ ሳናውቅ በማንፈልገው ውጤት እንኖራለን። በህይወታችን ውስጥ የግል ስብዕና ስልጠናዎች ማነስ ሲኖሩ አቅጣጫ የሌለው ህይወት እንመራለን። የማንፈልገውን ኑሮ እንድንኖር ያስገድደናል። ስህተትን በመደጋገም ስኬታማ ላንሆን እንችላለን። የህይወት ችግሮችን መፍታት ያስቸግረናል። ስኬታማ ለመሆን የእኛንና የሌሎችን ግዴታ ለይቶ ማወቅ ይከብደናል። እንዲሁም ከስኬት ወደ ኋላ ያስቀሩንን ጠባዮችና ልምዶች ማወቅ ያቅተናል። አልፋ የተለያዩ የስልጠና ጥቅሎችን ይዞልን የቀረበ ሲሆን የመጀመሪያው የሀያል ሂደት ጥቅል ነው። በሀያል ሂደት ጥቅል ሰዎች የተፈጠሩበትን የህይወት ዓላማ በማወቅ ከራያቸው ጋር የተጣጣመ ህልም፣ ግብና ተግባራዊ እቅድ በመቅረጽ እና የድብቁ አእምሮን ኃይል በመጠቀም የሚፈልጉትን ህይወት መኖር እንዲችሉ የሚያገዝ ስልጠና ነው። ሁለተኛው የስልጠና ጥቅል የልምድን መገንባት ጥቅል ሲሆን በዚህ የስልጠና ጥቅል ስኬት ስለራሳችን፣ ስለህይወትና ስለአካባቢያችን ባሉን እሳቤና ባሉን ልምዶች ላይ የተመረኮዘ በመሆኑ ለስኬት የሚስማሙ ፓራዳይምና ልምዶችን ለመገንባት የጽሞና ጊዜና የግል ስነ ስርዓትን የምናዳብርበት የለውጥ ሂደትን ያገናዘበ ስልጠና ነው። ሶስተኛው የስልጠና ጥቅል አእምሮን የማነጽ ጥቅል ሲሆን በዚህ የስልጠና ጥቅል ስኬት ተፈጥሯዊ ህግን በመረዳት ለራሳችን እና አካባቢያችን ባለን እምነት እንዲሁም አእምሮአችንን በተጠቀምንበት መጠን የተመረኮዘ በመሆኑ አእምሮአችንን ለምንፈልገው ዓላማ ወይም ግብ ፕሮግራም በማድረግ እምነታችንን በአዎንታዊ መልኩ ለማነጽ ይረዳናል።
አራተኛው የስልጠና ጥቅል የመሪነትና የቡድን ስራን ክህሎት የማሳደግ ጥቅል ሲሆን በዚህ የስልጠና ጥቅል ትልልቅ ህልሞች በመሪዎች ብቃትና በቡድን ስራ ስለሚሳኩ በቡድን መስራትና ተጽዕኖ መፍጠር የሚችሉ መሪዎችን ለመፍጠር የሚያስችል ስልጠና ነው። የስልጠና ጥቅሎችን ገዝተው የአልፋ ደንበኛ ሲሆኑ ስልጠናዎቹን በዲቪዲ ከኩባንያው ድረገጽ እንዲሁም በአካል የመውሰድ መብት፣ ስልጠናውን ወደ ተግባር የሚቀይሩበት የመተግበሪያ ቅጽ የታተመ እና በኦንላይን የሚሞላ ነፃ የማማከር አገልግሎት፣ እንደ ገዙት የጥቅል አይነት ከሶስት ወር እስከ አንድ ዓመት የሚቆይ ከገዙት ጥቅል በተጨማሪ ነፃ የስብዕና ማጎልበቻ ስልጠናዎች ለአንድ ዓመት፣ የግሎ ቨርቹዋል ቢሮ ከግል ማህበራዊ ድረገጾች ጋር ማስተሳሰር የሚችሉት፣ እንዲሁም ገጽታ ገንቢ በመሆን ከተጨማሪ ገቢ እስከ ድርጅት ባለቤት መሆኛ ጥቅሞችን ያገኛሉ። በመቀጠል እነኚህን ድንቅ የግል ስብዕና ማጎልበቻ ስልጠናዎች ወስደን ከተጠቀምን በኋላ ለቅርብ ወዳጆች፣ ቤተሰቦች አለም ጓደኞች በማጋራት ውብና ደስተኛ ህይወት መኖር፣ ታላቅ ገቢን ማግኘት፣ እንዲሁም በሚኖረን ቅርንጫፍ ቢሮዎች የመክፈትና የድርጅቱን ሼር የመግዛት መብት በመጠቀም አልፋ ለስኬታማ ህይወት ይዞልን የቀረበውን ሁለተኛ የብልጽግና ቁልፍ በመጠቀም ህይወታችንን መቀየር እንችላለን።